ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የመዳም ቅመሞች አላችሁ አይደለ? እንግዲህ እኛ የመዳም ቅመሞች አንዘንጥ አንዘንጥ፣ ከዘነጥን የሁላችሁ እንግዲህ የሌለ ነው የሌለ ነው፣ በራስ መተማመናችን የሌለ ነው። ብዙ ጊዜ አንዳንድ ሴቶች በራሳችሁ አትተማመኑ፣ እኔ ሸቃሌ ነኝ፣ እኔ የአረብ ሀገር ሴት ነኝ እና ሰዎች ዝቅ አድርገው ነው የሚያዩኝ፣ ደረጃዬ ዝቅ ያለ ነው አይባልም። ስራ ነው። ስራ ሰርተን ለመለወጥ፣ ቤተሰብ ለመርዳት፣ ራሳችን ለመለወጥ፣ ታናናሾቻችንን ለማስተማር፣ ልጆቻችንም ለማስተማር፣ ቤተሰቦቻችን ለመርዳት፣ ራሳችንን ለመለወጥ ነው፣ ለዓላማ ነው የመጣ ነው። ስለዚህ ይሄ ስራ ነው፣ በቃ ጀስት ስራ ነው። ስራ ሰርተን ገንዘብ ለማግኘት ነው የመጣ ነው እንጂ ራሳችንን ዝቅ ባለ ደረጃ ማየት የለብንም። እኛ እኔ እንደውም እኔ የሚሰማኝ ስሜት ማንም ሴት ይሰማታል አላለም። በጣም በቃ ራሴን ትልቅ ደረጃ ላይ ነው የማስቀምጠው። ጀግና ሴት ነው፣ በቃ አንበሳ ግዳይ ጀግና ሴት አድርጌ ነው ራሴን የማየው። በጥንካሬ በጉብዝናዬ፣ በራስ መተማመኔ በቃ ለምንድን ነው ራሴን ዝቅ ማድረገው? አላረግም። እኔ ከማናንሳለሁ ከማናንሳለሁ፣ ሀብታም ነኝ። ከሰራው ሀብታም ነኝ፣ ከሰራው ነገ እለወጣለሁ። እውነታው ይሄ ነው። እና የመዳም ቅመሞች ራሳችሁን ዝቅ አድርጋችሁ ማየት የለባችሁ። እኔ ከማንም በላይ ነኝ፣ ከማንም በላይ። ዝቅ ብሎ መስራት ደግሞ ክብር ያሰጣል፣ ከፍ ያደርጋል። እኔ ነገ የራሴን አገሬ ስገባ የራሴን ስራ መስራት እችላለሁ። ሰራተኞቹን ቀጥሬ የማሰራበት ሁኔታ ሊመቻችልኝ ይችላል። እግዚአብሔር ይመስገን። ምንም እንኳን ብዙ ዓመታትን ባሳለፍ ሰው ሀገር በስራ ነገ አገሬ ገብቼ ጥሩ ሁኔታ ላይ እንደምገኝ ከኔ ተናናሾቼን ላይም ደግሞ ስራ እንደምፈጥርላቸው ባለሙሉ ተስፋ ነኝ። ስለዚህ በአረብ ሀገር ያላችሁ ሴቶች በዝቅተኝነት ስሜት እንዳይሰማችሁ፣ እኛ ከማንም አናንስም። አዎ እኛ የመዳም ቅመሞች የአረብ ሀገር ሴቶች ከማንም አናንስም፣ በምንም መልኩ ከማንም አናንስም። እናንሳለን አናንስም? እንዴት? በምን እየቆጠርኩ ነው? ዝቅ ብዬ ብሰራ አለኝ ገንዘብ፣ እየቆጠርኩ ነው። ነገ ደግሞ ሀገሬ ላይ ገብቼ ደስ በሚል ሁኔታ የራሴን ስራ እየሰራሁ እኖራለሁ ማለት ነው። ዛሬ ዝቅ ማለቴ ነገ ያስከብረኛል። ይህን ስላችሁ በራስ መተማመኔ እንዳለ ነው። ግን ዝቅ ያልኩት ገንዘብ ለማግኘት፣ ራሴ ለመለወጥ፣ ቤተሰቦቼን ለመርዳት፣ ተናናሾቼን ለማስተማር የአረብ ሀገር ሴት የተባልኩት። ግን ገንዘብ ለማግኘት የመጣሁት ራሴ ለመለወጥ ነው የመጣሁት። ነገ ደግሞ እለወጣለሁ፣ ከዚህ በተሻለ ሁኔታ አገሬ ገብቼ እለወጣለሁ። በተሻለ ሁኔታ በተሻለ ሁኔታ እርግጠኛ ነኝ እለወጣለሁ። እሰራለሁ፣ ገና እሰራለሁ፣ ገና እሰራለሁ። ይሄ ስራ አይደለም፣ ይሄ በቂ አይደለም። የአረብ ሀገር ስራ ይበቃኛል። ስለዚህ እኔ ካሁን በኋላ ምንም ፋይዳ የለኝም፣ እኔ ካሁን በኋላ አብቅቶልኛል። ገና ነሽ፣ ትሰሪያለሽ። ሀገር ስትሄጂ ደግሞ የተሻለ ሰው ነው የምትሆኚው፣ የተሻለ ኮንፊደንስ ነው የሚኖርሽ። በጣም ከትልልቆች ሰዎች ጋር ነው የምትመደቢው፣ የምትዋዋዩ፣ የምትፈራረሚው፣ ስራ ቦታ የምትገኙው በጣም ከትልልቆች ሀብታሞች ሰዎች ጋር ነው። ያንን ነው ውስጥሽ ማስገባት ያለብሽ፣ ያንን ነው ማለት ያለብሽ፣ ያንን ነው ማሰብ ያለብሽ። እና እኔ የአረብ ሀገር ሴት ነኝ፣ ማንም አይፈልገኝም፣ ሀገርም ብሄድ አይሳካልኝም ምናምን፣ እኔ የሚፈልገኝ የለም፣ አገርም ቢሄድ የሚፈልገኝ የለም አይባልም። ዋናው አንቺ በውስጥሽ
ፉል ኮንፊደንስ ሊኖርሽ ይገባል። ፉል ኮንፊደንስ ሊኖርሽ ይገባል። አንቺ ጎበዝ ሰራተኛ ነሽ። አንቺ የአረብ ሀገር ሴት ጀግና ነሽ። አንቺ የአረብ ሀገር ሴት ጠንካራ ነሽ፣ ሀብታም ነሽ፣ ሁሉ ነገር ነሽ፣ ሁሉ ነገር አለሽ። ምን ይጎለናል? ምንም አይጎለንም። ስለዚህ የአረብ ሀገር ሴት ራስሽን ዝቅ ማድረግ የለብሽም። እኔ ነገ ፈላጊ የለኝም፣ እኔ አብቅቶልኛል ማለት የለብሽም። ገና ነሽ፣ ትሰሪያለሽ፣ ጠንካራ ነሽ። ቤተሰቦቻችን ተለውጠው ታናናሾቻችን አስተምረን ስራ የሌላቸውን ስራ አስይዘን እኛ ደግሞ ነገ ስንሄድ በተሻለ ሁኔታ በተሻለ ቦታ ስራ ይዘን በሀገራችን ዘና ብለን ቀና ብለን እንኖራለን ማለት ነው። ስለዚህ ከአሁኑ ተስፋ መቁረጥ የለባችሁም። ገና ብዙ ወደፊት ብዙ ነገር ይጠብቃችኋልና የመዳም ግመሞች እና እራሳችሁ ዝቅ ባለ ደረጃ ማየት የለባችሁም። እኔ ጀግና ነኝ፣ እኔ እችላለሁ ማለት አለባችሁ። እዚህ ቤት እዚህ ስለሰራው በቃ ነገ አገሬ ተፈላጊነት የለኝም፣ ፈላጊ የለኝም፣ በቃ ደህና ደረጃ ላይ መድረስ አልችልም የሚባል አማርኛ የለም። እኔ ገና ብዙ መስራት እችላለሁ ከአሁን በኋላ ገና ምን ተነካ ነው። አገሬ ሲሄድ ጥሩ ሰራተኛ እንደመሆን ተስፋ አደርጋለሁ፣ እርግጠኛም ነኝ። ስለዚህ እናንተም እንደኔ በራሳችሁ ኮንፊደንስ ይኖራችሁ፣ በራሳችሁ ተማመኑ። እኔ ጀግና ነኝ በሉ፣ እኔ እችላለሁ በሉ፣ እኔ ከማንም በላይ ነኝ በሉ፣ እኔ ጎበዝ ነኝ፣ እኔ ሀብታም ነኝ፣ የጤና ሀብታም ነኝ በሉ፣ የብር ሀብታም ነኝ በሉ። ምንም እንኳን ባልማር ታናናሾቼን አስተምሬያለሁ፣ ቤተሰቦቼን ረድቻለሁ፣ ለውጫለሁ፣ እኔ ተለውጫለሁ። ነገ ደግሞ ሀገሬ ሲሄድ በሰው ሀገር መቼም በሰው ሀገር በተለይ አረብ ሀገር መቅረት የሚፈልግ ሰው የለም። ስለዚህ አገሬ ሲሄድ ደግሞ በተሻለ ሁኔታ ስራዬን እየሰራሁ በምችለው የቢዝነስ ዘርፍ እየሰራሁ ከዚህ የበለጠ ጎበዝ፣ ሀብታም፣ ጥሩ ሰራተኛ መሆን አስባለሁ። ደግሞ ይሆንልኛል፣ ፈጣሪ ከኔ ጋር ነው። ስለዚህ ጓደኞቼ የመዳም ቅመሞች፣ እኔ የአረብ ሀገር ሴት ነኝ፣ እኔ ፈላጊ የለኝም፣ እኔ አብቅቶልኛል አትበሉ፣ አትበሉ። እኛ ጀግኖች ነን፣ ከማንም በላይ ጀግኖች ነን። በጣም ከዚህ በላይ መስራት ይጠበቅብናል። ከዚህ በላይ ጎበዞች ነን። ምን ይወጣልናል? እዩኝ። እኔ እንግዲህ ብዙ አመታትን አስቆጥሬያለሁ። ቀን ሸቃለ ነኝ። ወይኔ ማታ ማታ እንደዚህ ክፍሌ ስገባ ደግሞ ፏ ብዬ እናንተ ፊት ጊዜ ሲኖረኝ ፏ ብዬ ካሜራ ፊት እቀርባለሁ ማለት ነው። ያለኝ እኔ ውስጤን ላካፍላችሁ ለእናንተ። ስለዚህ በራሳችሁ መተማመን ለእናንተ የበለጠ ጥንካሬ ይሰጣችኋል። የበለጠ ጠንካራ ትሆናላችሁ። የበለጠ ትሰራላችሁ። የበለጠ ትችላላችሁ። የበለጠ ክብር ይኖራችኋል። በሰዎች ኮንፊደንስ ይኖራችሁ። በራሳችሁ መተማመን በቃ ጥግ ድረስ ይሁን። ጥግ ድረስ የእውነት ነው የምላችሁ። ጥግ ድረስ በቃ ለምንድን ነው ራሴን ዝቅ ማድረገው? ለምንድን ነው እኔ አብቅቶልኛል፣ በቃ ካሁን በኋላ ማንም ዞር ብሎ አያየኝም፣ ፈላጊ የለኝም፣ ገለመሌ ምናምን አይሰራም፣ አይሰራም። እኛ ጎበዞች ጀግኖች ነን። ከጀግናም በላይ ጀግኖች ነን። እኛ የአረብ ሀገር ሴቶች ጀግኖች ነን። ስለዚህ የመዳም ቅመሞች ራሳችሁን ዝቅ አድርጋችሁ አትዩ። ያው ይህንን ላወራችሁ ነው የመጣሁት፣ የተሰማኝን የሰማሁትን። አብዛኞቻችሁ የመዳም ቅመሞች እኔ ካሁን በኋላ ፈላጊ የለኝም፣ ተደብቄ መኖር ነው ያለብኝ፣ የአረብ ሀገር ሴት ልባል አልፈልግም፣ ከሰዎች ጋር መገናኘት አልፈልግም፣ ከሰዎች ጋር ተገናኝቼ ስራ መስራት አልፈልግም የሚሉ ልጆች አሉ።
ይሄ ማለት በጣም በጣም አጸያፊ መጥፎ ቅስም የሚሰብር ንግግር ነው። ስለዚህ ይሄ ንግግር ከውስጣችሁ አውጥታችሁ እኔ እችላለሁ፣ እኔ ነገ ከዚህ በላይ ለወጣለሁ፣ በቃ ተስፋችሁ በቃ በጣም በጣም የገነነ መሆን አለበት። የእውነቴን ነው የምላችሁ፣ የገነነ መሆን አለበት። በቃ በራሳችሁ መተማመን ጥግ ድረስ መሆን አለበት። እኔ ጠንካራ ነኝ፣ እችላለሁ፣ እኔ ከማንም በላይ ነኝ፣ ከማንም አላንስም፣ ከማንም በላይ ነኝ በሉ። እኔ ጎበዝ ነኝ፣ ጀግና ነኝ፣ ጠንካራ ነኝ፣ መስራት እችላለሁ። ስለዚህ የአረብ ሀገር ሴቶች እኔ የኔ ቦታ ዝቅ ያለ ነው፣ የኔ ደረጃ ዝቅ ያለ ነው፣ ተፈላጊነቴም ዝቅ ያለ ነው፣ ፈላጊ የለኝም፣ አብቅቶልኛል፣ በቃኝ ብላችሁ ይሄ የተስፋ መቁረጥ ንግግር አትናገሩ። እኔ ጀግና ነኝ፣ ከጀግናም በላይ ጀግና ነኝ። ጥንካሬ በቃ ፉል ኮንፊደንሴ ለራሴ ግርም ይለኛል። ጠንካራነቴ፣ በስራ መተማመኔ፣ በራሴ መተማመኔ በቃ። ስለዚህ ጠንካሮቹኑ እችላለሁ በይ፣ የመዳም ቅመም እችላለሁ፣ እኔ ጠንካራ ነኝ፣ ከዚህ በበለጠ መስራት እችላለሁ፣ ከዚህ የበለጠ ሀብታም እሆናለሁ፣ ከዚህ የበለጠ ሰዎችን እረዳለሁ፣ ቤተሰቦቼን እለውጣለሁ፣ ራሴም እለወጣለሁ፣ ነገ ሀገሬ ገብቼ ከዚህ በላይ እለወጣለሁ፣ እሰራለሁ፣ ገና እሰራለሁ በይ፣ ገና እሰራለሁ በይ። በቃ ይሄ ነው የሚያምርብሽ። እኔ አብቅቶልኛል፣ በቃኝ። ኧረ ገና ምኑ ተነካን ነው ምኑ ተነካና። ስለዚህ ጓደኞቼ ይህን ልላችሁ ነው ዛሬ የመጣሁበት ጉዳይ። በአረብ ሀገር ያለች ሴት ራሷን ዝቅ አርጋ ለምን ታያለች? ራሳችንን ዝቅ ማድረግ የለብንም። እኛ ጎበዞች ነን፣ እኛ ጀግኖች ነን፣ እኛ ከማንም በላይ ነን፣ ከማንም በላይ ነን። ስለዚህ ራሳችሁ ዝቅ አታድርጉ፣ ራሳችሁ ዝቅ ያለ ቦታ አታስቀምጡ። ስለዚህ ሁላችንም ሁላችንም የመዳም ቅመሞች በራሳችን መተማመን አለብን። እኛ ጀግኖች ነን እንችላለን ማለት አለብን። ይህን ልላችሁ ነው ጓደኞቼ። እኔ ለራሴ ጀግና ነኝ፣ አንበሳ ነኝ። ራሴን ዝቅ አድርጌ አላይም፣ ራሴን ታች አድርጌ አላይም። ስለዚህ ሁላችሁም እንደኔ ራሳችሁ በራሳችሁ ተማመኑ። እኔ ጀግና ነኝ በሉ፣ እኔ እችላለሁ በሉ፣ እኔ ሁሉን እችላለሁ በሉ። ስለዚህ ይሄን እላችሁ ነው ጓደኞቼ። መልካም ምሽት ይሁንላችሁ፣ መልካም አዳር ይሁንላችሁ። በማታ በማታ እንግዲህ ፏ ብትን ብዬ የመጣሁት ይሄንን ሀሳብ ላካፍላችሁ ነው። እኛ የመዳም ቅመሞች የአረብ ሀገር ሴቶች ሁሉንም የምንችል ስንት ነገር ችለን የሚያሳለፍን ከአሁን በኋላም ጎበዞች ጀግኖች እንደምንሆን አሁን እኔ እነግራችኋለሁ። ብዙ እንችላለን ማለት ነው፣ ብዙ እንችላለን። አንችልም የሚባል ነገር ከአይምሯችንም ካፋችንም መጥፋት አለበት። እኔ አብቅቶልኛል፣ እኔ የአረብ ሀገር ሴት ተብያለሁ፣ ስለዚህ የሚባል አማርኛ የለም። እኔ ጀግና ነኝ፣ ገና ሰራለሁ፣ ገና ሰራለሁ። ስለዚህ ጓደኞቼ እወዳችኋለሁ። ለቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ አድርጉ። ቤተሰብ የሆናችሁ የምታበረታቱኝ በጣም አመሰግናለሁ። ላይክ፣ ሼር፣ ኮሜንት በማድረግ ሁላችሁንም ከኔ ጋር ሁኑ። እግዚአብሔር ይስጥልኝ። አመሰግናለሁ። ኢትዮጵያ ለዘላለም ትኑር። ቻው።